አንደኛው የአዊ ፈረሰኞች ማህበር ነው። በነገራችን ላይ የተወዳችሁ ተመልካቾቻችን ከ57,000 በላይ ፈረሰኞች አሉት አባላት። ከነዚህ ውስጥ ነባር ፈረሰኞች አባቶች ብቻ ሳይሆኑ ሴቶች፣ ህፃናት ሁሉ ለዝግጅቱ ድምቀት ናቸው። አሁን እዚህ ውስጥ ካገኘኋቸው ፈረሰኞች ጋር እኔም ቀልቤን ከሳቡት ውስጥ መርጬ ለእናንተ ለማድረስ አጠገቤ አምጥቻቸዋለሁ። አብራችሁን ሁኑ። እስኪ ጠይቃቸዋለሁ። እንደምን አለሽ? ስምሽ ማን ነው? ሽማጫሽ። ማጫሽ 13 አዎ። ለስንተኛ ጊዜ እንደተካፈልሽ ንገሪ። ለሁለት። እሺ፣ ምናልባት ምን አይነት ስሜት አለው? እንዴት እንደቻልሽ ጭምር ብትነግሪኝ ደስ ይለኛል። እንዴት እንደቻልሽ የፈረስ ግልቢያ እንዴት እንደቻልሽ ብትነግሪኝ ደስ ይለኛል። አባቴ ልቅሶ ውሎ ሲመጣ እኔ እየተቀበልኩ ልውሰድ እያልኩ እየተደበቁ ለምጃለሁ። እዛ በኋላ በጣም ደስ ይላል። እንኳን አደረሰሽ። የተወዳችሁ ተመልካቾቻችን፣ ሴቶች ለዚህ ዝግጅት ድምቀቶች ናቸው። ልጅቷ ሕፃን ነች እንዳያችኋት፣ ግን ደግሞ በርካታ ሴት ፈረሰኞች አሉት ከማህበሩ ውስጥ ማለት ነው። አሁንም ደግሞ እስኪ ከሌላ ከአንድ ሴት ጋር ቆይታ አደርጋለሁ። አብራችሁኑ በድጋሜ ለስንተኛ ጊዜ ነው እዚህ አሁን እየተካፈልሽ ያለሽው? ምናልባት ከቤተሰብ አባላት ውስጥ ያለማመደሽ ወይም ደግሞ እዚህ የፈረስ ግልቢያ ውስጥ የሚሳተፍ ሰው ካለ ንገሪኝ እስኪ። ያለማመደ አያቴ ነው። አያቴ ለቅሶ ብሎ ሲመጣ እኔ ፈረስ ይዤ ወደ ቤት ሄዳለሁ። ከዛ ለመዱ፣ ከዛ ለዚህ ውድድር አለ ሲሉ ለመጀመሪያ ጊዜ መጥቼ ተወዳደር። ምናልባት ሴት ሆኖ ፈረስ መጋለብ በተለይ ልምምዱ ላይ በጣም አስቸጋሪ የሚሆን ይመስለኛል። በርካታ ምክንያቶች ይኖራሉ ለአስቸጋሪነቱ። የነበረውን ነገር እስኪ ለተመልካቾች አካፍልን። የፈረስ ውድድር ይህ ከጀመርኩ እስካሁን ደስተኛ ሰባተኛ ጊዜ ሁሉ እወዳደራለሁ። ግን ምንም ሁሌም ደስተኛ ስድስቴ ዋንጫ አምጥቻለሁ። ደስ ይላል። እሺ፣ እናመሰግናለን። የተወደዳችሁ ተመልካቾቻችን ዝግጅታችን ይቀጥላል። በነገራችን ላይ ከኢፌድሪ የፈረስ አሶሴሽን አባላት 20 አባላት እንዲሁም ደግሞ 7 ተወዳዳሪዎች መጥተው ነበሩ። እነሱም እንዲሁ ለትርኢቱ አንድ ድምቀት ነበሩ። ዝግጅታችን አሁንም ይቀጥላል። አብራችሁን ሆነው